Better stop crying, man. Better stop crying. This is something bad. ቢቢሲ ማረው አልጀዚራ ወሬን ደስተኛ ቤተሰቦች ነበሩ ሲቀምሱት እንደማር የጣፈጣቸው ነገር መርዝ ሆኖ እነሱ ተተራመሱ ሌላውንም አተራመሱት መጨረሻቸው ምን ይሆን እቺን ቀምሳ እንዴት ነው የማትመለስ? You tell me bro. ባረን ዶይ ምን ጉድ ነው? Wake up! ከመቼው? እልሰሙ ኮንን ሞገስ እሸቱ ሙሉ ወልዴ ሚኮልጂያ